ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን ከእናንተ ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን አካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው መረጃዎቹን ወደ እናንተ ያደረስኩ ደግሞ እኔ ኔፏድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው ቪዲዮ ላይክ እያደረጋችሁ እንድትጀምሩትን በአክብሮት እንጠይቃለን የኢትዮጵያ ብሔራዊ ቡድን ለካሜሩኑ የአፍሪካ ዋንጫ ማለፉ ይታወሳል ከስምንት ዓመታት በኋላ ነው ዳግም ወደ አፍሪካ ዋንጫው የተመለሰው በ2013 በተደረገው የደቡብ አፍሪካው የአፍሪካ ዋንጫ ከ31 ዓመታት በኋላ የኢትዮጵያ ብሔራዊ ቡድን መካፈሉ ይታወሳል እዛ ብሔራዊ ቡድን ውስጥ የነበሩ ተጫዋቾች አሁን ካሉት ብሔራዊ ቡድን ተጫዋቾች ጋር ሲነጻጸሩ እንግዲህ በአሁኑ ብሔራዊ ቡድን ውስጥ ያሉ ሶስት ተጫዋቾች አሉ በ29ኛው የአፍሪካ ዋንጫ ኢትዮጵያ ስትካፈል በ2013 የደቡብ አፍሪካው ማለት ነው አሁን ላይ በዚህ ብሔራዊ ቡድን ሶስት ተጫዋቾች ከዛኛው ብሔራዊ ቡድን ተካተዋል እነማን ናቸው የሚለውን ኮሜንት ቦክስ ላይ ምላሻችሁን አስቀምጡልን ወደ ውጭ ሀገር ስፖርት የመረጃዎቻችን በቀጥታ ስናመራ ተወዳጆቹ የአውሮፓ ሊጎች ትላንትናም ቀጥለው ተደርገዋል ማንቸስተር ሲቲ በእንግሊዝ ፕሪምየር ሊግ ትላንትና መሪነቱን አጠናክሯል ቼልሲ ና ሊቨርፑል ደግሞ ነጥብ ተጋርተው ነው የወጡት በትላንትናው መርሃ ግብሮቻቸው የእንግሊዝ ፕሪምየር ሊግ 18ኛ ሳምንት ጨዋታ በሴንት ጄምስ ፓርክ ሲካሄድ ማንቸስተር ሲቲ ከኒውካስትል ጋር ያደረገው ጨዋታ 4 ለ0 በሆነ ውጤት ማሸነፍ ችሏል የማንቸስተር ሲቲን የማሸነፊያ ግቦች ያስቆጠሩ ጆዋው ካንሴሎ ሩበን ዲያዝ ሪያድ ማህሬዝ እና ራሂም ስተርሊንግ ናቸው በተለይም ደግሞ ትላንትና ጆዋው ካንሴሎ ያስቆጠረው ጎል በጣም ድንቅ ነበረች ጆዋው ካንሴሎ እንግዲህ በዘንድሮ እንግሊዝ ፕሪምየር ሊግ ድንቅ ብቃታቸውን እያሳዩ ከሚገኙ ተጫዋቾች መካከል ይህ ፖርቹጋላዊ ኮኮባ አንዱ ነው ትላንትናም ድንቅ ጎል ማስቆጠር ችሏል ከዚህ በተጨማሪም ሩበን ዲያዝ ላስቆጠራት ኳስም አመቻችቶ ማቀበል ችሏል ኤዲሃው ማንቸስተር ሲቲን በአስር አጋጣሚዎች ገጥሞ በአስሩም ሽንፈትን አስተናግደዋል ትላንትናም እንግዲህ አራት ለዜሮ በሆነ ውጤት ተሸንፈዋል +ው ካንሴሎ በዘንድሮ የውድድር አመት በእንግሊዝ ፕሪምየር ሊግ ላይ አራት ለግብ የሆኑ ኳሶችን ማመቻቸት ችሏል በዘንድሮ የውድድር አመት ጆዋው ካንሴሎን ጨምሮ ሶስት ተከላካዮች በአስር ግቦች ላይ ቀጥተኛ ተሳትፎን ማድረግ ችለዋል ሪያድ ማሬስ ትናንትና ሀምሳኛ ግቡን ነው ለማንቸስተር ሲቲ ማስቆጠር የቻለው አስራ አንደኛ ግቡን ደግሞ በውድድር አመቱ ላይ ከመረብ ጋር ማሳረፍ ችሏል የትላንትናውን ውጤት ተከትሎ የሊጉ መሪ ማንቸስተር ሲቲ በ44 ነጥቦች መሪነቱን ሲያጠናክር ኒውካስል ደግሞ በ11 ነጥቦች 19ኛ ደረጃ ላይ መቀመጥ ችሏል በሌላ የሊጉ መርሃ ግብር በርካታ ተጫዋቾቹን በኮቪድ ያጣው ቸልሲ ከወልቨርሃምተን ወርነረርስ ጋር ጨዋታውን አድርጎ ነበረ ጨዋታውንም እንግዲህ ያለምንም ጎል 0 ለ0 በሆነ ውጤት አጠናቋል ማቴዎ ኮቨቺች ትላንትና አንድ መቶኛ የሊግ ጨዋታውን በቼልሲ መለያ ማድረግ ችሏል ተከትሎ እንግዲህ የለንደኑ ክለብ ቸልሲ ከመሪው በ ነጥብ ርቆ በ ደረጃ ላይ ለመቀመጥ ችሏል ሊቨርፑልም ትላንትና ነጥብ ተጋርቶ ነው የወጣው በቶትናም ሆትስፐር ስቴዲየም በተካሄደው እንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ቶትናም ና ሊቨርፑል ያደረጉት ጨዋታ ሁለት ለ በሆናቸው ውጤት ተጠናቋል የሊቨርፑልን ግብ ዲየጎ ጆታ እና አንድሪ ሮበርትሰን ሲያስቆጥሩ ለባለሜዳው ደግሞ ሃሪ ኬን እና ሰን ግቦቹን ያስቆጠሩት በተለይም ትላንትና ቶትናም ሆትስፐር ያለቀላቸውን ኳሶች ሲያመክኑ ታይተዋል ዴሊ አሊ ሀሪኬን እንዲሁም ደግሞ ሰንም ራሱ ከግብጣ ጠባቂ ጋር ተገናኝተው ኳሶችን አምክነዋል አንድሪው ሮበርትሰን በእንግሊዝ ፕሪምየር ሊግ ለ አራተኛ ጊዜ ለግብ የሚሆን ኳስ አመቻችቶ ማቀበል ችሏል ዲጎ ጆታ አስራዘጠነኛ የእንግሊዝ ፕሪምየር ሊግ ግቦችን ለሊቨርፑል ማስቆጠር ችሏል ሀሪኬን ከግንቦት 2021 በኋላ ለመጀመሪያ ጊዜ በቶትናም ሆትስፐርስ ስቴዲየም የእንግሊዝ ፕሪምየር ሊግ ጎል ማስቆጠር ችሏል በትላንትና ሁለት በዘንድሮ የውድድር አመት ትሬንት አሌክዛንደር አርኖልድ አስር ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለም ተጫዋች ሆኗል ውጤቱን ተከትሎ ሊቨርፑል በ41 ነጥቦች ሁለተኛ ደረጃ ላይ ሲቀመጡ ቶትናም ደግሞ በ26 ነጥቦች ሰባተኛ ደረጃ ላይ ለመቀመጥ ችሏል። ወደ አጫጭር ስፖርታዊ መረጃዎቻችን ስናልፍ ማንቸስተር ዩናይትድን የተመለከቱ ዜናዎችን ነው ቅድሚያ የምናደርገው ክሪስቲያኖ ሮናልዶ ስለ ሰር አሌክስ ፈርጉሰን ሀሳቡን ሰጥቷል እሱ በእግር ኳስ ውስጥ ለእኔ እንደ አባቴ ነው ሲል ነው ሀሳቡን የሰጠው ለእኔ ለቤተሰቤ ስላደረገው ነገር ሁሉ ማመስገን እፈልጋለሁ ብሏል አብረን ያሳለፍ ናቸው ብዙ የሚያምሩ ጊዜያትም ነበሩን ያለው ክሪስቲያኖ ሮናልዶ አንድ ቀን አባቴ ሆስፒታል ውስጥ በነበረበት ሰዓት እኔ በጣም ስሜት የነበርኩና ከፈርጉሰን ጋር ተነጋገርኩኝ እናም እንዲህ አለኝ ክሪስቲያኖ ሮናልዶ ወደ አባቴ እንዲሄድም ፈቀደልኝ ሁለት ወይም ሶስት ቀናትን ቆይም ያለኝ እናም ከባድ ጨዋታዎችን አሳልፈናል እኔም ደግሞ በዚያ ቅጽበት ቁልፍ ተጫዋች ነበርኩኝ እናም አባቴ ሆስፒታል የገባ ሰዓት በጣም ቁልፍ ጨዋታዎች ነበሩ ነገር ግን ነገር ግን ፈርጉሰን ሁኔታዎችን ተረድቶ አባት ለማየት መሄድ ትችላለህ ሲለኝ ለእኔ ይሄኛው ከቻምፒየንስ ሊግ ፕሪምየር ሊግ ዋንጫዎችን ከማንሳት ጋር አላወዳድረውም ሲል ነው ሀሳቡን የሰጠው በዛ ሰዓት እንግዲህ ጨዋታዎችን እንድማ ተናግሬ ከኦልትራፎርድ ወጣውኝ ወደ ሆስፒታልም ተጓዝኩኝ ይላል ፈርጉሰን እንግዲህ ለእኔ እንደ አባቴ ነው ሲል ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠው በልምምድ ሜዳ ላይ በሚያሳየው ድንቅ ተሳትፎና ጥረት አዲሱ የዩናይትድ አሰልጣኝን እያስደመመ የሚገኘው ስዊድናዊ አንቶኒዮ ኤሌንጋ በማንቸስተር ዩናይትድ ቤል ለረጅም ጊዜ የሚያቆየውን ኮንትራት ለመፈራረምም ተቃርቧል እየተባለ ይገኛል ዶኒ ቫንደ የተመለከተም ዜና ለ በኦሊጎነር ሶልሸር ተስፋ ተሰጥቶት ለቡርኖ አስፈላጊ ተጫዋች ተብሎ በክረምቱ የዝውውር መስኮት እንግዲህ ዩናይትድን ሳይለቅ የቀረው ኔዘርላንዳዊ አማካይ ዶኒ ቫንደ በራልፍ ሮኒ እንግዲህ በተመሳሳይ መልኩ ትልቅ ተስፋ ተሰጥቶት እና ለቡርኑ ቁልፍ ተጫዋች መካከል አንዱ እንደሆነ ስለተነገረው በጥር ወር የዝውውር መስኮትም ዩናይትድን አይለቅም እየተባለ ይገኛል ማንቸስተር ዩናይትድ አንቶኒ ማርሲያልን ለሚፈልግ የትኛውም ቡድን ሰላሳ ሚሊየን ፓውንድ ዋጋ ይፈልጋሉ ተብሏል ምንም እንኳን እንግዲህ ይሄ የዝውውር ገንዘብ በማርሲያል አሁን ባለው ብቃት ይሆናል ተብሎ ለመገመት ቢያስቸግርም ማርሲያል ገነ በውሰት ወል የሚፈልጉ ክለቦች በርካቶች ናቸው ማርሲያልም ሆነ ማንቸስተር ዩናይትድ ግን ከውሰት ይልቅ በቋሚነት ተጫዋቹን ለመሸጥ ማንቸስተር ዩናይትድ ፍላጎት እንዳላቸው ተገልጿል ጀሲ ሊንጋርደም እንግዲህ በዙውር ገበያው ላይ ያሉ ክለቦች ሊንጋርድን ከ15 እስከ 20 ሚሊዮን ፓውንድ ያወጣል ተብሎ ተገምቷል ከለንደኑ ክለብ ዌስትሃም በተጨማሪ ሌሎች እንደ ኒውካስል አይነት ክለቦችም አይናቸውን እንዲጥሉበት አድርጓቸዋል የእንግሊዙ ክለብ ዌስትሃም ኒውካስል እና ወልቭስም የተጫዋቹ ፈላጊዎች ሲሆኑ የፈረንሳዩ ክለብ ኦሎምፒክ ደ ማርሴም ተጫዋቹን በቅርብ እየተከታተሉት እንደሆነ እየተገለጸ ይገኛል ባርሴሎና እንግሊዛዊውን ኮኮብ ይፈልገዋል ተብሏል የስፔኑ ክለብ ባርሴሎና እንግሊዛዊውን የፊት መስመር አጥቂ ማርከስ ራሽፎርድን የሰርጂዮ አግዌሮ ምትክ አድርገው ለማስፈረም ይፈልጋሉ እየተባለ ይገኛል ማንቸስተር ዩናይትድ እንግዲህ ቀጣዩን አሰልጣኝም ያፈላለገ ይገኛል ራልፍ ራኒክ ለስድስት ወራት የሚቆይ ኮንትራት ነው የተሰጠው ከስድስት ወራት በኋላ እንግዲህ በቀጣዩ ሲዝን ሲመለሱ ማንቸስተር ዩናይትድን ማን ያሰለጥናል የሚለው በርካቶች እንግዲህ በጉጉት እየጠበቁት ይገኛሉ የፓሪስ ሰን ጀርሜኑ አሰልጣኝ ፖቼቲ ፖቼቲኖ የአያክሱ አሰጣኝ ኤሪክ ቴንሃግ እንዲሁም ደግሞ የሌስተር ሲቲውም ብሬንደን ሮጀርስ በማንቸስተር ዩናይትድ የሚፈለጉ አሰልጣኞች እንደሆነ ይታወቃል አሁን ደግሞ የስፖርት እንግሊዝ አሰልጣኝ ሩበን አሞሪም በአስገራሚ ሁኔታ ማንቸስተር ዩናይትድን ለማሰልጠን ከተያዙ የአሰልጣኝ እጩዎች ውስጥ ተካቷል ተብሏል ፖርቱጋላዊ አሰልጣኝ ከስፖርት እንግሊዝ በንጋር እንግዲህ አስደናቂ ስራ እየሰሩ ሲሆን በብሩኖ ፈርናንዴዝ ና ክሪስቲያኖ ሮናልዶም ጭምር ትልቅ ድጋፍ አላቸው እየተባለ ይገኛል ማንቸስተር ዩናይትድ በቼልሲ የሚፈለገውን የሲቪያውን ኮኮብ ጁሊየስ ኩንዴን ለማስፈረም ድርድር ሊጀምሩ መሆኑ ተዘግበ ሁለቱ ክለቦች እንግዲህ በክረምቱ ፈረንሳዊ ፈላጊ ነበሩ ኮንትራቱ እንግዲህ ወደ 68 ሚሊዮን ፓውንድ የሚደርስ የውል ማፍረሻ አለው ቼልሲ እንግዲህ በኮንዴ ዝውውር ላይ ከሲቪያ ጋር ድርድር ላይ የነበሩ ቢሆንም ነገር ግን ሳያስማሙ መቅረታቸው የሚታወስ ነው ማንቸስተር ዩናይትድ በበኩሉ የተከላካይ ክፍሉንም እንግዲህ ከፈረንሳዊ ኢንተርናሽናል ጋር ማጠናከር ይፈልጋሉ ተብሏል አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ ዩቬንቱስ የመድፈኞቹን ኮኮ ማስፈረም ይፈልጋል ተብሏል ከሚኬል አርቴታ ጋር አለ አለመግባባት ከአንበልነቱ የተነሳው ጋቦናዊ አጥቂ ፔርሜሪክ ኦቦምያንግ ለማስፈረም እንግዲህ ዩቬንቱስ ፍላጎቱን አሳይቷል የቱሪኖ ክለብ በውድድር አመቱ ለዋንጫ ለመፎካከር ቢያዳግታቸውም የፊት መስመራቸውን ለማጠናከር ግን በጥሬ ዝውውር መስኮት አጥቂ ማስፈረም ይፈልጋሉ ተብሏል እንደ ቱቶ ስፖርት ዘገባ ከሆነ የፔሪሜሪካ ቦሚያን ግን ዩቬንቱስ ለማስፈረም የአሮጊቶ ባለስልጣናት እየሞከሩ እንደሆነ ነው እየተገለጸ የሚገኘው ሚኬል አርቴታ ስለ ቶሚያሱ ጉዳት ሀሳቡን ሰቷል። በጣም ብዙ ጫና ነበረበት አርሰናልን ከተቀላቀለ ጀምሮ ለደቂቃዎች አላረፈም ይህ ጫና በዚህ ሳምንት ውስጥ ሲሰማውም ነበር ሲል ሀሳቡን ሰጥቷል ጋብርኤል ማርቲኔሌም ስለ ላካዜት ሐሳቡን ሰጥቷል እሱ ሁሌም ተከላካዮች በስራ እንዲጠመዱ ያደርጋቸዋል እናም እኔ ከተከላካዮች ጀርባ የማምለጥ እድል እናም ይህንን በጥሩ ሁኔታ እየተጠቀምንበት ነው ሲል ጋብርኤል ማርቲኔሊ ሀሳቡን ሰጥቷል የዩቬንቱሱ የፊት መስመር ተጫዋች የሆነው ኩሉሱቪስኪ ከአርሰናል ጋር እንግዲህ በድጋሚ ስሙ ተያይዟል ከዚህ ቀደምም በተደጋጋሚ ስሙ ሲነሳ ነበር የቆየው ይህ ተጫዋች አርሰናልም እንግዲህ አንዳንዴም በድርድሩ ሊሳካለት አልቻለም ነበር እስካሁን ድረስ ነገር ግን አሁን ላይ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ በጥር የዝውር መስኮትም አርሰናል የአጥቂ ስፍራውን ለማጠናከር ይህንን ተጫዋች ይመለከቱታል ተብሎ እየተጠበቀ ይገኛል አርሰናል ከዚህ በተጨማሪም የፊት መስመር ተጫዋችን ሌላም ለማስፈረም በቶሎ እንግዲህ ወደ ገበያው ለመውጣት እንቅስቃሴ ጀምረዋል ለዚህም እንግዲህ ዋነኛ ምክንያት በ ውድድር አመቱ መጨረሻ ላይ ኮንትራቱ የሚያበቃው ፈረንሳይ አጥቂ አሌክዛንደር ላካዜት ከክለቡ ጋር አዲስ ውል አልፈርምም በማለቱ ወደ ሌላ ክለብ ካቀና እንዲሁም ደግሞ ፔርሜሪኮ ይህንን ክለብ የሚለቅ ከሆነ ሌላ አጥቂ ስፍራ ተጫዋች ለማስፈረም ግድ ይላቸዋል ማለት ነው እና አይናቸው ውስጥ የወደቀ ተጫዋች አለ እሱም መንግሪስ ዊድና የተጫዋች አሌክዛንደር አይዛክ ነው ተጫዋች ምንም እንኳን በእድሜ ባይበስልም በ 20221 የውድድር አመት በላ ሊጋው ለሪያል ሶሴዳድ እየተጫወደ ድንቅ ብቃቱን ማሳየት ችሏል በዚህ ምክንያት እንግዲህ አርሰናል በአሁኑ ሰዓት ድርድር ለማድረግ ምቹ ጊዜን እየጠበቁ እንደሆነ ነው እየተገለጸ የሚገኘው ከሱ በተጨማሪም አርሰናል ለፊዮረንቲና ዋጥቂ ዱሳን ቭላሆቪች እስከ ሀምሳ ሚሊዮን ፓውንድ ድረስም እንግዲህ በሚያወጣ ገንዘብ የዝውር ጥያቄ ለማቅረብ ዝግጁ እንደሆኑ ነው እየተገለጸ የሚገኘው ከዚህ በፊት እንግዲህ አሌክዛንደር አይዛክ ስለ ፕሪሚየር ሊጉ ሀሳቡን ሰጥቶ ነበር እኔ አሁን ላይ ጥሩ ቦታ ነው ያለሁት እናም በጣም ደስተኛ ነኝ ነገር ግን አንድ ቀን ወደ እንግሊዝ ሄጄ ብጫወት በጣም ጥሩ ይሆናል እንግሊዞች በአለም ላይ እንግዲህ ስድስት ወይም ሰባት ትልልቅ ክለቦች አሏቸው ነገር ግን ለአንዱ ብጫወት ደስ ይለኛል ሲል አሌክዛንደር አይዛክ ከዚህ በፊት ሀሳቡን መስጠቱ ይታወሳል በዘንድሮ የእንግሊዝ ፕሪምየር ሊግ እንግዲህ አርሰናሎች ከ23 ዓመት በታችና 23 ዓመት የሆኑ ተጫዋቾች ድንቅ ብቃታቸውን እያሳዩ ይገኛሉ ማርቲን ወደጋር 23 ዓመት ተጫዋች ነው ለአርሰናል በፕሪምየር ሊጉ አራት ጎሎችንና ና አንድ ደግሞ ለግብ የሆነ ኳስ አመቻችቶ ማቀበል ችለዋል የ21 ዓመቱ ኤሚል ስሚዝሮ ሰባት ጎሎችን እንዲሁም ደግሞ ሁለት ለግብ የሆኑ ኳሶችን አመቻችቶ አቀብሏል የ20 ዓመቱ ቡካዮ ሳካ ሶስት ጎሎችን አስቆጥሮ አራት ደግሞ ለግብ የሆኑ ኳሶችን አመቻችቶ ማቀበል ሲችል የ20 አመቱ ጋብሪኤል ማርቲኔሊ አራት ጎሎችን እንዲሁም ደግሞ ሁለት ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል በዚህም እንግዲህ አርሰናሎች በወጣት ተጫዋቾች እየተጠቀሙ ይገኛሉ እየተባለ ይገኛል ወደ ሌሎች መረጃዎቻችን ስናልፍ ሊዮኔል ሜሲ ወደ ኳታር ይጓዛል ተብሏል የ2022 የኳታር ዓለም ዋንጫ ሊጀመር 337 ቀናቶች ሲቀሩት ሊዮኔል ሜሲ የውድድሩ አምባሳደር ሊሆን እንደሚችል እየተገለጸ ይገኛል ሊዮኔል ሜሲ እንግዲህ በትላንትና ሁለት ጉዞን ወደ ኳታር ሲያደርግ የሚሄድበት ምክንያትም ይኸው ጉዳይ እንደሆነ ነው እየተገለጸ የሚገኘው ያልተከተቡ ተጫዋቾችን አናስፈርምም ብሏል ጀርገን ክሎፕ የቅያዮች ዋና አሰልጣኝ ጀርገን ክሎፕ በዝውውር መስኮቱ እንግዲህ የኮቪድ ክትባትን ያልተከተቡ ተጫዋቾችን እንደማያስፈርሙ ጠቁመዋል አሰልጣኙ እንግዲህ በንግግራቸው ተጫዋቾች የማይከተቡ ከሆነ በሁላችንም የማያቋረጥ ስጋት ነው ሲሉ ነው ሀሳባቸውን የሰጡት ሊድስ ዩናይትዶች ቅጣት ይጠብቃቸዋል ተብሏል ከትላንትና በስቲያ ኤላን ሮድ ላይ ሊድስ ዩናይትድ ከአርሰናል ጋር ባደረጉት ጨዋታ ላይ በአርሰናል ተጫዋቾች ላይ ያነጣጠረ የዘረኝነት ጥቃት በማድረስ የተጠረጠሩት የሊድስ ዩናይትድ ደጋፊዎች በቁጥጥር ስር ውለዋል ተብሏል ተቀያሪ ወንበር ላይ በነበሩት ኑኖ አቫሬዝ እንዲሁም ደግሞ ኒኮላስ ፔፔ ላይ የደረሰው የዘረኝነት ጥቃት ሮብ ሆልዲንግ ለጨዋታው የመሃል ዳኛ ሲናገር ተስተውሏል ከሁለቱ ተጫዋቾች በተጨማሪ በቡካዮ ሳካ ላይም የዘረኝነት ጥቃት መድረሱ ተገልጿል ሊድስ ዩናይትድ ጉዳዩን አስመልክቶ ባወጣው መግለጫ ላይ የዘረኝነት ጥቃት በፈጸሙ ደጋፊዎች ላይ እርምጃ እንደሚወስድ ነው ሀሳቡን የሰጠው ደቡብ ኮሪያዊ ሰን ሚን ለደህንነት ቅድሚያ ሊሰጥ ይገባል ብለዋል የቶተናም የፊት መስመር ተጫዋች ነው ሰን ስለ ኮቪድ-19 ወረርሽኝ በሰጡ አስተያየት ላይ ቅድሚያ ለደህንነት ሊሰጥ ይገባል ሲል ነው ሀሳቡን የሰጠው በኮቪድ-19 ወረርሽኝ ለተጫዋቾች ከባድ ጊዜን እንዲያሳለፉ እያደረጋቸው ይገኛል ጨዋታዎች እየተሰረዙ ቢገኙም ለጤና ግን ቅድሚያ ሊሰጥ ይገባል ሲል ተደምጧል ዲኤጎ ኮስታ የቀረበለትን ጥያቄ ውድቅ አድርጓል ትውርድ ብራዚላዊ የቀድሞ የአትሌቲኮ ማድሪድ እና የቸልሲ ኮኮብ ዲኤጎ ኮስታ አትሌቲኮ ሚኒየሮ የብራዚል ሴሪኤን እንግዲህ ለክብር እንዳበቃው ይታወቃል የ3 ዓመቱ የፊት መስመር ተጫዋች ከሳውዲ አረቢያው አልናስር የቀረበለትን ለሁለት ዓመት የ ኮንትራት ውል ሳይቀበለ መቅረቱም እየተገለጸ ይገኛል የፓሪስ ሰን ጀርሜኑ ስፖርቲንግ ዳይሬክተር የሆኑት ሊዮናርዶ ስለ ኬልያን እምባፔ ወቅታዊ ሁኔታ አስተየታቸውን ሰጥተዋል ሊዮናርዶ እንግዲህ በአስተየታቸው ኬልያን እምባፔ ለመቆየት ከወሰነ መቆየት ይችላል ምክንያቱም ምኙታችን እሱ በዚህ እንዲቆይ ነው ሲል ነው ሀሳቡን የሰጠው ነገር ግን አቋሙን ማክበር አለብን መቆየት ከፈለገ ግን አሁንም ኮንትራቱን ማደስ ይችላል ሲሉ ሀሳባቸውን ሰጥተዋል ሪያል ማድሪድ ኤርሊንግ ብሮት ሀላንድን ማስፈረም ይፈልጋሉ ተብሏል ሪያል ማድሪድ የቦሪሲያ ዶርትሙንዱን የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድን ለማስፈረም ት እንዳላቸው ገልጸዋል የቦሪሲያ ዶርትሙንዱ የበላይ ጠባቂ ሃንስ ጁአኪም ሲናገሩ ብዙ ክለቦች አላንደን ይፈልጉታል ምን አልባትም እንግዲህ ስት ሊሆኑ ይችላሉ ነገር ግን ሪያል ማድሪድ አንዱ ነው ሲሉ ሀሳባቸውን ሰጥተዋል። ብራዚላዊው ሮናልዶ ሉዊስ ናዛሪዮ ደሊማ የትውልድ ሀገሩን ክለብ ገስቷል ተብሏል የቀድሞው የብራዚል ብሔራዊ ቡድን አጥቂ እና የ2002ቱ የአለም ዋንጫ አሸናፊ ሮናልዶ ሉዊስ ናዛሪዮ ደሊማ የሀገሩን ክለብ ክሩዝ በባለቤትነት ለማስተዳደር መግዛቱ ይፋ ተደርጓል ሮናልዶ በተጫዋችነት ዘመኑ ወደ አውሮፓ ከመሻገሩ በፊት ክሩዝ ሄሮን እንደ መሸጋገሪያ ድልድይ መጠቀሙ የሚታወስ ነው ብራዚላዊ የስፔኑን ክለብ ሪያል ቫያዶሊድን በባለቤትነት እንደሚያስተዳደርም ይታወቃል ስምምነቱ እንግዲህ ከትላንትና በስቲ አይለት በሳኦ ፓውሎ ከተማ መከናወኑም ይፋ ተደርጓል ሮናልዶ እንግዲህ በ2019 ከብራዚል ቶፕ ዲቪዚየን የወረደውን ክለብ ወደ ዋናው ሊግ ለመመለስ እንደሚሰራም ነው በስምምነት ስርአቱ ላይ ያሳወቀው ክሪስቲያን ፑሊሲክ ለሶስተኛ ጊዜ ኮኮብ ተሸላሚ ሆኗል የቸልሲ የፊት መስመር ተጫዋች ክሪስቲያን ፑሊሲክ በወንዶች የ2021 ምርጡ አሜሪካ የእግር ኳስ ተጫዋች በመሆን ለሶስተኛ ጊዜ መመረጥ ችሏል የ23 ዓመቱ ፖሊሴች በ2017 ና በ2019 በተመሳሳይ የአሜሪካ የአመቱ ኮኮብ ተጫዋች ተብሎ መሸለሙ የሚታወስ ነው ኬንግስ ላይ ኮማን ራሱን ለሪያል ማድሪድ አቅርበዋል ተብሏል በሙኒክ ቤት ያለውን ኮንትራት እንደማያራዝም ና በዚህ ጠርም እንግዲህ ለአዲስ ክለብ ቅድመ ኮንትራት ለመፈረም እየተዘጋጀ እንደሆነ አሳውቀል። ኤቨርተኖች የዳይናሞ ኪየቭን የግራ መስመር ተከላካይ ቪታሊን ለማስፈረም በ175 ሚሊዮን ፓውንድ ለማስፈረም ከስምምነት ላይ ደርሷል ተብሏል በቀጣዮቹ ቀናትም ዝውውሩ ይጠናቀቃል ተብሏል ሉካስ ዲኜ የእሱ መምጣትን ተከትሎ እንግዲህ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው ባርሴሎና ፍራንኪ ዲዮንግን በሚቀጥለ ክረምት ሊሸጥ እንደሚችል ዘገባዎች ጠቁመዋል የካታላኑ ሀየል ክለቦች እንግዲህ አሁንም በገንዘብ ችግር ላይ ናቸው እና የገንዘባቸውን ችግር ለመቅረፍም ከፈለጉ ተጫዋቾችን ማሰናበት አለባቸው ተብሏል እናም ሆላንዳዊውን በቡርኑስ ካሉት ከፍተኛ ገቢ ካላቸው አንዱ በመሆኑ እሱን መሸጥና ብዙ የደሞስ ክፍያን ይቀንስላቸኋል እየተባለ ይገኛል እናም በርካታ ሊሆኑ የሚችሉ ፈላጊዎች ስላሉ ባርሴሎና ያንም ፍላጎት ተጠቅሞ የሚጠይቀውን ዋጋ ከፍ ሊያደርግም ይችላል ተብሏል ማንቸስተር ዩናይትዶች የፖል ፖግባ ምትክ ሆኖ እንግዲህ የሚያገለግላዩን አማካዩን ለማስፈረም ፍላጎት እንዳላቸውም ተገልጿል አልጄሪያ ሻምፒዮን ሆናለች ከትላንትና በስቲያ ምሽት በአረብ ዋንጫ ፍጻሜ አልጄሪያ በጭማሪ ደቂያ ባስቆጠራቸው ሁለት ጎሎች ቱኒዚያን በማሸነፍ የአረብ ሻምፒዮን መሆን ችሏል ሰባስቲያን ሀለር አወዛጋቢ አስተያየቱን ሰጥቷል አክስ አምስተርዳም አራት ሻምፒየንስ ሊግ እንዲሁም ደግሞ ከ30 በላይ የሊግ ዋንጫዎችን ማሳካት ችሏል ብሏል ነገር ግን ማንቸስተር ዩናይትድ ሶስት የሻምፒየንስ ሊግ ና ሀያ የሊግ ዋንጫዎችን ነው ማሳካት የቻለው ይህ ማለት ክሪስቲያኖ ሮናልዶ ና ሊዮኔል ሜሲ ከሚጫወቱባቸው ክለቦች በላይ አክስ አምስተርዳም ትልቅ ክለብ ነው ሲል ነው ሀሳቡን የሰጠው ሉዊስ ሱዋሬዝ ለአትሌቲኮ ማድሪድ ባደረጋቸው ያለፉት ሰባት ጨዋታዎች ላይ ጎል ማስቆጠር አልቻለም ይህም እንግዲህ ከ2014 ወዲህ ለመጀመሪያ ጊዜ ለረጅም ጨዋታዎች ጎል ያላስቆጠረበት ሆኗል ተጫዋቹ ዱሳን ቭላሆቪች የሮናልዶን ታሪክ ተጋርቷል ክሪስቲያኖ ሮናልዶ ከ1961 ዓ ም በኋላ 33 የሴሪኤ ጎሎችን በአንድ የውድድር ዓመት ያስቆጠረ የመጀመሪያው ተጫዋች መሆኑ የሚታወስ ነው አሁን ደግሞ የፊዮረንቲና ዋጥቂ ዱሳን ቭላሆቪች በ2021 ዓመት 33ተኛ የጣሊያን ሴሬ ጎሉን ማስቆጠር ችሏል ይህንንም ተከትሎ ከክሪስቲያኖ ሮናልዶ ጋር ሪከርዱን መጋራት ችሏል ይህ ተጫዋች እንግዲህ በአርሰናል በጥብቅ እየተፈለገ የሚገኝ ተጫዋች ነው ከአርሰናል በተጨማሪም በርካታ የአውሮፓ ክለቦች ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ተገልጿል የተወደዳችሁን የተከበ የነበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ እናመሰግናለን መረጃዎቹን ወደ እናንተ እያደረግኩ የነበርኩ ትኔ ፍዋድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር ሀሳብ አስቴታችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ ቪዲዮችንንም ከወዳዳችሁ ላይክ ማድረጋችሁን አትርሱ ለቻናላችን አዲስ ከሆናችሁ ሰብስክራይብ እንዲሁም የዶል ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጠይቃለን ሁሌም ደግ ደጉን መልካሙን